ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር ያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው ትቀይሩ አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበ እንደዛ ይሆን አሳዩ። በከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። ህዝቡ እየጮኸ ነው፣ ሶሻል ሚዲያ እየጮኸ ነው፣ አብሮን የሚሰራ ሰው እየጮኸ ነው፣ አለቆች እየጮሁ ነው። ምንድን ነው እዚህ ጩኸት መካከል እኔ የምሰቃየው? ትርፉ ምንድን ነው ይሄ ነገር የሚልም እንድምታ ለኔጌቲቭ እሳቤው ኮንቴነሩን ቀይሩት። አዲስ አበባ ላይ ወላይታ ወሰደ፣ ወደኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ ሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት አንተ ምናምን ስለሆንክለት የአንተ ዘር በዛ ጭግ ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብ ይሆናል እንጂ ምንም አታደርግም። ተውት። እሱ አስተባብረ 10 ሰው 5 ሰው ቤት ስራ አፍርሰ እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስል ማታ ማታ ዝናብ ሲቀርላቸው ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ያ ስለ ሃይዌይ ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሃ ቤት አፍርስና ስራ፣ በጀቱ አይበቃም፣ ለምነ ስራ። መሬት አሁንም ይቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታ አለ። ማንም ይቸበቸበው መሬት ቅድም በገለጻ እንደተነሳው ከፍተኛ የልማት እንቅፋቶች አሉ። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ፣ ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ ትንሽ የልማት ሲጀምር ስም እያወጡ የሚሰለፉ የሚያሳግዱ የሚያግዱ የሚጠብጡ ልማት ተጀምሮ እንዲያልቅ የማይፈልጉ አንዳንዶቻችሁ ፕሮጀክት አካባቢም ድርሽ የማትሉ አዲስ አበባ ውስጥ ምን እንደሚሰራ የማታውቁ ፕሮጀክቱ ካለቀ በኋላ የፕሮጀክቱ ባለቤት ለመሆን መከራችሁን የምታዩ ናችሁ። ለምሳሌ ኮንቬንሽን ሴንተር ሲኤምሲ ያለ ስንቶቻችሁ ናችሁ ሄዳችሁ ያያችሁት? ከካቢኔ አባላት ምን ላይ ነው ያለው? ምን ላይ ነው ያለው መናገር የሚችል ከእናንተው ስንት ሰው ነው? አድዋ 00 ማን ናችሁ ሄዳችሁ ያያችሁት? ምን ላይ ነው ያለው? በጣም የሚደንቀው ነገር ከዚህ ቀደም ይመስለኝ እኔ ሆስፒታል ለመስራት የሚፈልግ ኢትዮጵያዊ የለም፣ ገንዘብም ችግር ነው፣ ሁሉም ችግር ነው፣ ከውጭ እናምጣ ነበር። ግን አይደለም። አሁን የገባኝ ነገር እኛ ናናንቀን የያዝናቸው እንጂ ሐኪሞች ተደራጅተው የሚደንቅ ሰርቪስ ይሰጣሉ። ለምንድን ነው እነዚህ ሰዎች እኛ ደግፈን ሆስፒታል ከፈለግን ኢንቨስት ማድረግ 10% 20% ወስደን ለምን አብረናቸው ኢንቨስት አናደርግም? የሚሰራ ሰው ነው ችግሩ ወይስ እኛንን ስራ የሚሰሩ ሰዎች ዘርና ደም ምናምን ስንቆጥር እየዋል የሚሰሩ ሰዎች እንቅፋት እየፈጠር ነው ያለው? ከመሬት ውጪ በሰርቪስም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው። ማስቀበሪያውም ጣጣ ነው እንኳን መኖር ቀርቶ። እና መሬት ችግር አይደለም ያለው፣ መሬት ማስተዳደር ነው ያልቻል ነው። እኛ አሁን የምንፈልገው ፓሽን አላችሁ አዲስ አበባ ለመምራት? እዚያ ገብቷችሁ ነው እየሰራችሁ ያላችሁት? ግማሾቻችሁ ኦሮሞንን፣ አማራንን፣ ወላይታንን፣ ጉራጌንን የወላይታ የጉራጌ ጠበቃንን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስተ እንነጋገራለን። ፕሮፌሽናሊ ፓሽኔት ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ያን ለመውሰድ ፍላጎት አላችሁ ወይስ የላችሁም? በግድ እዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩ ስራ እንደሆነ የምታስቡት? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ አዲስ አበባ ውስጥ። ይችላሉ ሰዎች እናንተን ማግኘት?
ሀብታም እናንተን ለማግኘት አይቸገርም፣ ደውሎ ይጠራችኋል፣ በግ ያመጣላችኋል። ድሃ ግን ተሰቃይቷል፣ አክሰስ የለውም። እዚህ ያለ የካቢኔ አባል ነው ጠያቂ። እንካ ምራ አዲስ አበባን የሚያክል ከተማ ሀብታም፣ ሰፊ ህዝብ ያለበት ስራ ተብሎ ጆሮ ቢሰጠው ለሐሜትና ለመቧደን መከራውን ይበላው ካቢኔ ነው። ይሄ ገብቶን ነው ወይ እየሰራን ያለ ነው? ኮንሲስተንሲ የሚባል ነገር ስታቃላችሁ ወይ? ለምሳሌ ጽዳት በየወሩ ካል ጠቅላይ ሚኒስትር ሁለት ቀን ከታየ እሱ ከሌለ ጽዳት ይቀጥላል ወይስ ይቆማል? አለ ጽዳት የሚባል ነገር ሁሌ ልምምድ ነው። ሃውሲንግ ላይ ያለብን ችግር ለሃይ ራይዚንግ ነው የምትሰጡት ወይስ መሬት እየወሰዱ የሚሰጡ ሀብታሞች ነው ሪል ስቴት እያላችሁ ቦታ የምታድሉት? እና የሀውሲንግ ችግር ለመፍታት የባንክ ብድር ምናምን አይፈታውም። ወደፊትም ፕራይቬት ሴክተር ነው ኢንቮልቭ ማድረግ ያለበት። ለዛ ምቹ ነገር እየተፈጠረ ነው ወይ? ፕሮጀክቶች ፕሮፐርሊ ፎሎ እናደርጋለን? እና ይሄ ሊደርሺፕ አሁን 9 ወር 8 ወር ገደማ ሞልቶታል፣ እና ፓሽኔት ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው። ቋሚ ኮንትራክት በቃ እናንተ የእድሜ ልክ ናችሁ። ሞናርኪ ነው አንዴ ተቀምጣችኋል ማንም አይነካችሁም ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ስራ ያለ ነው? በየዕለቱ ስንት ደሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው? እኛ ትናንሽ ነገስታት ነው አዲስ አበባ ውስጥ እየፈጠርን ያለ ነው። በየክፍለ ከተማ በየቢሮ የማይነኩ አይነኬዎች ነው ወይስ ቲም ሆኖ የህዝቡን ችግር የሚፈታ ከተማውን አንድ ስቴፕ ወደፊት የሚወስድ ስብስብ ነው? አዲስ አበባ ከተማ ውስጥ ለውድድር ስትቀርቡ አዲስ አበባ የምግብ ችግር፣ የመንገድ ችግር፣ የቤት ችግር፣ የሰርቪስ ችግር የሌለባት ከተማ ስለሆነች ገብቼ ዘና ብዬ ጥሩ ደሞዝ አግኝቼ መኖር ነው ብሎ የመጣ ሰው ከእናንተ ውስጥ ያለ አይመስለኝም። ካለ ማድራሻውን ስቷል። የመጣችሁት መከራ የበዛበት ከተማ ስለሆነ እኔ ባለኝ ኤክስፒሪየንስ እና ፓሽን ትጉህነት እንደው 10%ዋን እንኳ ብቀንስ ለትውልድ የቀለለ ነገር ይፈጠራል ብላችሁ ነው። እኔም ያለሁበት ስራ መስራው በዛ ስፕሪት ነው እንጂ የተስተካከለ የፍትህ ስርዓት፣ የተስተካከለ ፓርላማ፣ የተስተካከለ ቀበሌ ካለ ምን እናደርጋለን? እዚህ ህዝቡም ሲመርጠን ብዙ መከራ አለብን መኖር ተቸግረናል። እናንተ ግን ቢያንስ እንደ ልጆቻችሁ ናችሁ፣ ችግራችንን ትጋሩልንና መጠነኛ ማሻሻያ ታደርጋላችሁ ብሎ ነው። መትጋት እንችላለን፣ ፍላጎት አለን፣ ችግርን እንደ እድል የማየት አቅም አለን። ይህ ችግር ያንጸናል፣ ያስተምረናል ብላችሁ የወሰናችሁ ነው የመሰለኝ መጀመሪያ ስራ ስትጀምሩ። እና የተባለው ችግር በሙሉ አለ። የተፈለጋችሁት ያንን ችግር ተጋፍጣችሁ መጠነኛ ማሻሻያ እንድታደርጉ ነው። ያን ማድረግ ደግሞ ትችላላችሁ። ያን ማድረግ የምትችሉት መጀመሪያ ስራውን እና ያለውን ችግር ከግል ማንነታችሁ ጋር የማያያዝ ከሆነ ብቻ። እኔ ስለሆንኩ ነው፣ ሴት ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው፣ አማራ ስለሆንኩ ነው ካልኩ ወድቀሃል። በቃ ትሰራው ስራው ከግል ጉዳይ ጋር መያያዝ የለበትም መጀመሪያ። ይሄን ለተጠበቀ ሆኖ ግን የአዲስ አበባ ከንቲባ የካቢኔ አዲሱ ከምርጫ በኋላ የመጣው ቅድም የተገለጸውን ስራ አልሰራ ማለት አይደለም። ብዙ ስራ ሰርታችኋል። ለዛ ነው ከተማው ያማረው፣ ለዛ ነው ድሃ እንዲመገብ ያደረጋችሁት፣ ለዛ ነው ለውጥ የመጣው። ግን ለዚች ብቻ አለም የኛ የፈለግናችሁ ለዚች ብታክል ለውጥ አይደለም። እና እሱን ረግጣችሁ ወደሚቀጥለው ለውጥ ሂዱ።